تولد ኢትዮጵያዊው አትሌት ልደት መኩሪያ በጀርመን ቦን ዩኒቨርሲቲ ግቢ ውስጥ ከፎቅ ላይ መውደቁ ተሰማ። አትሌት ልደት ከፎቅ ላይ ወድቆ ጉዳት እንደገጠመውና በጽኑ ህሙማን ማገገሚያ ውስጥ እንደሆነም ተሰምቷል። ከሁለት አመት በፊት የኢትዮጵያ ዜግነቱን ቀይሮ እስራኤላዊ የሆነውና ለእስራኤል ይሮጥ የነበረው አትሌት ልደት ብዙ ህልምና ተስፋ ያለው በጥሩ አቅምና አቋም ላይ የሚገኝ አትሌት ነው። አትሌቶች ባላቸው አቅምና ችሎታ ተመዝነው አገራቸውን የሚወክሉበት እድል ጠባብ በመሆኑ ዜግነት መቀየርን እንደ አማራጭ ተጠቅመው ውጤታማ መሆን ይቻሉ ቁጥራቸው ቀላል እንዳልሆነ ይታወቃል። አትሌት ልደት መኩሪያም ከሁለት አመት በፊት ነበር ዜግነቱን የቀየረው። አትሌት ልደት በአውሮፓ፣ በካናዳ እንዲሁም በአሜሪካ በነበሩ የአትሌቲክስ ውድድሮች ላይ በመሳተፍ የአንደኛ ደረጃን ይዞ እንዳጠናቀቀ ይታወቃል። በተለይ በ5000 ሜትር የተለያዩ የዓለም ሀገራት ላይ ሄዶ በመወዳደር ውጤታማ መሆኑን ያስመሰከረ ተስፈኛ አትሌት ነው። ከሁለት አመት በፊት በፈረንሳይ ሊዮን በተካሄደው የ1500 ሜትር ውድድር የግል ምርጥ ሰዓት በማስመዝገብ ውድድሩን በአንደኛነት ያጠናቀቀ አትሌት ነው። ከዚህ በኋላ ጉዳት ገጥሞት ስለነበር እስኪያገግም እረፍት ወስዶ ትንሽ ከቆየህ በኋላ በተለያዩ ምክንያቶች በሀገር ውስጥ መቀጠል ባለመቻሉ ጀርመን ሀገር በመሄድ ቦን ዩኒቨርሲቲ ስር ወደሚገኘው የአትሌቲክስ ቡድን መቀላቀሉ ይነገራል። ዜግነታቸውን የቀየሩ ትውልደ ኢትዮጵያዊ የሆኑ አትሌቶችን በተለያዩ መድረኮች ላይ ማየት እንደ አማራጭ በማየት ብዙ አትሌቶች ይህንን እድል እንደሚጠቀሙ ይታወቃል። ከሀገር ወጥቶ ለመወዳደር ፌዴሬሽኑ ፍቃድ አለመስጠቱ ዋንኛ ዜግነት እንዲቀይሩ ገፊ ምክንያት እንደሆነም ይነገራል። አትሌት ልደት መኩሪያም ሀገር ውስጥ እድል በማጣቱ ዜግነቱን ቀይሮ ህልሙን ለማሳካት ሲለፋ ሲደክም የነበረ አትሌት ነበር። ዜግነታቸውን ቀይረው ለሌላ ሀገር ከመሮጡ ትውልደ ኢትዮጵያውያን መካከል ሲፈን ሐሰን ለኔዘርላንድ የምትሮጥ ትውልደ ኢትዮጵያዊት አትሌት ነች። እንዲሁም ቃልኪዳን ገዛህኝ ለባህሬን የምትሮጥ ትውልደ ኢትዮጵያዊት ነች። ሰላማዊት ተፈሪ ለእስራኤል በ5000ና በ10000 ርቀቶች የምትሮጥ ትውልደ ኢትዮጵያዊት ነች። እንዲሁም ብርሃኑ በለው ለባህሬን በ5000 ሜትር የሚሮጥ፣ ዳዊት ፍቃዱ ለባህሬን እንደዚሁ በ5000 ሜትር የሚወዳደር፣ በቀለ ዓለሙ ለባህሬን የማራቶን ሯጭ፣ ደቻሳ ሹሚ ባህሬንን ወክሎ ለማራቶን የሚሮጥ፣ ከተማ ለማወርቅ ለአውስትራሊያ የሚሮጥ፣ ተፈሪ ማሩ ለእስራኤል የሚሮጥ፣ እንዲሁም አማረ ግርማው ለእስራኤል የሚሮጥ፣ ዓለሜ አእምሮ እንዲሁ ለእስራኤል በማራቶን የሚሮጡ ትውልደ ኢትዮጵያውያን ናቸው። አሁን ላይ በጽኑ ህሙማን ማገገሚያ ክፍል ውስጥ የሚገኘው አትሌት ልደት መኩሪያ ከህመሙ እንዲያገግም በጸሎት አግዙን ተብሏል። የጀርመን የኢትዮጵያ ኮሚኒቲ አባላት ያደረጉት ርብርብም ቀላል አልነበረምና በዚህም ምስጋና ተበርክቶላቸዋል። የአትሌት ልደት መኩሪያ ጉዳቱ እንደተሰማ ህይወቱ አልፏል የሚሉ መረጃዎች ይወጡ ሲሆን ይሆነው በመረጃ ክፍተት ነው። አሁን ላይ ግን በጽኑ ህሙማን ክፍል ውስጥ ነው መባሉም ተሰምቷል። ፈጣሪ ምህረቱን ያወርድለት እግዚአብሔር ይማርህ እንላለን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። ሰብስክራይብ በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቡን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።